አይጠቅምም የተባለው የሰማይ የምድሩ ጌታ ከሱ ጋር አብሮዋል በንጉስ ከበታል እተገኘ በክብር ምስኪኑን የሚያከብር ማነው እንደ እግዚአብሔር እኔማ በይስቲ እኔማ የትላንቱን እኔማ ምክንያቱን እኔማ ለማመስገን እኔማ እንደሌላ ሰው ስማ ያሰኘኝ እኔማ አገር ያውቀለ ምልበል ምልናገር ቃላትም አጠረኝ የሞትን አዋጅ ሽሮ በሕይወት ኑር ሲለኝ ምረቱ እንደ በዛ የሚያውቀው ያውቅ የለም ሆይ ያክፎ አውቆጣውን ከለከለ እኔማ አቤት አቤት እኔማ የትላንቱን እኔማ ምክንያቱን እኔማ ለማመስገን እኔማ እንደሌላ ሰው ስማ ያሰኘኝ እኔማ አገር ያውቀለ አቤት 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 ወው ያጨበጨባችሁ እስቲ ለኢየሱስ ጨብጨባችሁ ለኢየሱስ ይገባዋል ምልበል ምልናገር ቃላትን አጠረኝ የሞትን አዋጅ ሽሮ በሕይወት ኑር ሲለኝ ምረቱ እንደ በዛ የሚያውቀው ያውቅ የለም ሆይ ያ ክፉ እንዳይጎዳኝ ቆጣውን እኔማ ሳሰላስለው እኔም የትላንቱን እኔማ ምክንያቱን እኔም ለማመስገን እኔም እንደሌላ ሰው ስማ ያሰኘኝ አገር ያውቀለ ተናገሩ እኔማ ሳሰላስለው የትላንቱን ምክንያቱን ለማመስገን እኔም እንደሌላ ሰው አገር ያውቀለ እያጨበጨባችሁ ቁም ነገር ተገኘበት አይጠቅምም የተባለው የሰማይ የምድሩ ጌታ ከሱ ጋር አብሮዋል በንጉስ ገበታ ላይ ተገኘ በክብር ምስኪኑን የሚያከብር ማነው ለማመስገን እንደሌላ ሰው አረባች ነው አገር ያውቀለ አታታታ ምን በል ምን ናገር ቃላት አጠረኝ የሞት አዋጅ ሽሮ በሕይወት ኑር ሲለኝ ምረቱ እንደ በዛ የሚያውቀው ያውቀለ ሆይ ያክፉ አቤት በብዙ በረከት ምን አይነ
የወረደው የመዞሃኑ ሰብ ልብ ያራት የሚያተርፍ አይመስል አመጣጦ ብዙ ሀያላቶ እጁ ሰጥቶ እኔኛ ያለቀል በንግድ ቁለሊትና በለ ቆመ አቤት ሆንሲል የሚሆንል ምን አለ ቃና አውጥቶ ሄዳለ የማያልፍ መሰለኝ ዛሬ ማለዳ ያማለበላለፈ ያማ መልካም ቀን አስቦ እንደ ሰው አይደለ ብለን ያዘምንለት አይገርምም እንደገና ቆመ በብዙ በረት ምን አይነት ነገርን የብዙሃኑ ሰብ ልብ ያራደ የሚያተርፍ አይመስል አመጣጦ እሱ ሀያላ እጆቻችን ከፈርጉና እኔ የሚያው ሰው ነኝና ያለቀልኝ ሲመስለኝ በድንድ ቁለልትላ ጎኔ ቆሞበታ አቤት ሁሲል የሚሆንለት ቃል አውጥቶ ሂዳለ የማያልፍ መሰለኝ ዛሬ ያማ ነበዳለፈው ያማ አቤት አቤት ያማን ነበር ዳለፈው ያማን እስከ ዛሬ ካንተ ጋር ኖሬ ተጉሻለው ብዙ አብሬ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ግን ጌታ ጥቁራይ ፊት አይቀይር አትዘጋ የምረትን በር እረ ስንቱ ጭንቁን ረስቶ እፎይ ብሎን ባንተ ላይ ታምኖ የኔ ወዳጅነ እየኔ የኔ ፍቅር የኔ የኔ ጋሻ የኔ ወዳጅነ የኔ የኔ አባት የኔ ፍቅር የኔ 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 አልወደኩም በፈራሁት ላይ የኔ ኢየሱስ አይን አይኖቼን ሲያይ ከእናት ከአባት ከወዳጅ ይልቅ ከልሎኛ ክፉ ላይ እንዳሎ ዞር አረገው ከፊት የቀድሞ ያንን አዘን ለኔ አስቦ የተማሰብ ጎድጓድ ተዘጋ ባንዳታ ባንተ ነው የኔ ጌታ ባንተ ነው የኔ ጌታ ባንተ ነው የኔ ጌታ ባንተ ታዲያ ታዲያ አሃ ሲከተለኝ ከኋላዬ ሆኖልኝ ነው አረምን ከነ አትዩ ሲተፋ ሲጨለመ ምን አለ ምን አለ ወንድሜ ኳለ አይዞ ሚል እጌታለ እጌታለ እጌታለኝ እጌታለ እጌታለ እጌታለኝ ስለ ምድሩ ስለሚታየው አላልኩም እኔ ሰው ከሚያስበው በጣም ይለያል የኔ ስጣዬ ወጣልኝ ብዬ አፌን ሞልቼ ማወራ ወጣ ጌታ ኢየሱስ ነው ከአብ ተልኮ ጩኸትንልታ ነው ከላይ ከሰማይ የመጣ ነው ከላይ ነው ከላይ ጭብጨባ ጩኸትንልታ እስኪ ባልተናገር አሉ ቤት ነው ሚረዳሃል ወናከ አቤት የመጣው ያኔን እስ ቤት ይሰራል አልፎ ሚያድነኛ የተጻፈውን ሳምን የቃል ኪዳኑን እስኪ ባተናገራል ወናከ ሁንም ይሰራል አልፎ ሚያድነኛ
ሳምንት